ሰላም ጤና ይስጥልኝ ውድና የተከበራችሁ አዲስ መረጃ ቤተሰቦች አሁን የደረሱን ሰበር መረጃዎች አሉ እንደሚከተለው አቀርብላችኋለሁ በመጀመሪያም ግን አቤት መረጃዎችን ላስቀድም በትናንቱ የፓርላማ ንግግራቸው ከፍተኛ ተቃውሞን ያስተናገዱት ጠቅላይ ሚኒስትር አብይ አህመድ ዛሬ ብቅ ብለው በርካታ ሰዎች ከድተውኛል ሲሉ ሚስጥር ማውጣታቸው ተሰምቷል ጠቅላዩን ማን ከዳቸው እንዴት ሲን ሊሉ ቻሉ በቀዳሚነት የምንመለከተው መረጃችን ነው በሌላ በኩል አሸባሪ ህወሓት እርስ በርሱ ተንኮታኮተ ይለናል ዛሬ ከመቀሌ የተሰማ መረጃ በትግራይ 3 ኃይሎች ተፈጥረው እርስ በርስ መባላት መጀመራቸው ተሰምቷል እነ ደብረጽዮንና ጌታቸው ረዳ ባልተጠበቀ መልኩ ከኢትዮጵያ ጋር እንቀጥል መገንጠል አያዋጣም ማለት መጀመራቸውም ተሰምቷል በተከታይነት የምንዳሰው መረጃችን ነው ይበንድ እንዳለ የህዋት ወታደራዊና ፖለቲካዊ አመራሮች በሸረ ወሳኝ ዝግ ስብሰባ መቀመጣቸው ተሰምቷል ጦርነት ለማወጅ ሳይስማሙ እንዳልቀረም ምንጮች ጠቁመዋል ኤርትራ የዚህ ሰለባም ነችም ተብሏል በቆይታችን የማስደምጣችሁ ሌላኛው መረጃችን ነው በሌላ በኩል አሜሪካ ለነ ሽመልስ አብዲሳ መርዶ አሰማች ይለናል ዛሬ ከመሸው ጦ መረጃ በትናንትናው በፓርላማው ሎ ከጠቅላይ ሚኒስትሩ አፍ ያልጠፋችው አሜሪካ ዛሬ በወለጋው ጭፍጨፋ ዙሪያ ጥርሷን ነክሳ ተከስታለች የጠቅላይ ሚኒስትሩም ንግግር የተዋጠላት አይመስልም ይህንን መረጃ በዝርዝር ይዘነዋል በመጨረሻም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወራዊ ደሞዝ ይፋ መውጣት ዛሬ ከፍተኛ መነጋገሪያ ከሆኑ ጉዳዮች ውስጥ ይገኝበታል ኢሳያስ አፈወርቂ ስንት ያገኛሉ በመጨረሻ የማስደምጣችሁ ነው የሚሆነው ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን በትህትና ይጠየቁ አሁን በቀጥታ ወደ መረጃዎቹ በመጀመሪያም በትናንትናው የፓርላማ ንግግራቸው ከፍተኛ ተቃውሞን ያስተናገዱት ጠቅላይ ሚኒስትር አብይ አህመድ ዛሬ ብቅ ብለው በርካታ ሰዎች ከድተውናል ሲሉ ሚስጥር ማውጣታቸው ተሰምቷል። አብይ አህመድ ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል ባስተላለፉት የእንኳን አደረሳችሁ መልእክት ላይ ሰበብ ፈልገው የተለዩን አኩርፎ የቀሩ የቁርጥ ቀን ሲደርስ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም ብዙዎች ከድተውናል ሲሉ እስከዛሬ ያልተናገሩትን ተናግረዋል የዘንድሮን ያረፋ በዓል የምናከብረው የስነ ልቦና ጥንካሬያችን በሚፈትኑ አጋጣሚዎች መካከል ሆነን ነው ያሉት ጠቅላይ ሚኒስትሩ በአንድ በኩል ሰላማችንን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ በሌላ በኩል ደግሞ የህዳሴ ግድብ ግንባታችን ወደ ሶስተኛውና ዋናው ምዕራፍ ለማሸጋገር ከጫፍ ደርሰን ተስፋውና ጠላቶቻችን የደቀኑብን ስጋት በቅርብ ርቀት እየተመለከተን የምንገኝበት ሰዓት ነው ሲሉ ተናግሯል ለውጥ ስንጀምር አብረውን ሊታገሉ በጉዟችን ጸንተው ሊቆሙ የመስዋዕትነት ጊዜው ሲደርስ አብረውን ሊሰው ፍላጎት ያሳዩ ብዙዎች ነበሩ ያሉት ጠቅላይ ሚኒስትሩ ሰበብ ፈልገው የተለዩን አኩርፎ የቀሩ የቁርጥ ቀን ሲደርስ ደግሞ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም ብለዋል ልክ እንደ እስማኤል በአቋማቸው ጸንተው ዛሬም ለመስዋዕትነት የማያመነቱ በርትተው ሌሎችን የሚያበረቱ እውነተኛ የሀገር ልጆችም አሉ ሲሉ ደጋፊዎቻቸውን ደግሞ አሞካሽተዋል ጠላቶቻችን እኛን ለማሸነፍ ሌላ ቦታ መሄድ አይገባቸውም ጦር መስበክ ነጋሪት መጎሰም ሳይጠበቅባቸው እኛን ለማሸነፍ የኛን አቋም መዋጀግ ይጠቀማሉ በማለት በብዙዎች ዘንድ በርሳቸው ላይ ከፍተኛ ያቋም ለውጥ እንዳለ ያልሸሸጉት ዶክተር አብይ አህመድ በእኛ መካከል የሚፈጠረው አለመግባባት ለኛ የድክመታችን ምንጭ ለጣለቶቻችን ደግሞ አቅማቸውን የሚያሳድግ አጋጣሚን ይፈጥራል ሲሉ ስጋታቸውን ገልጸዋል ጠቅላይ ሚኒስትር አብይ አህመድ በትናንቱ የፓርላማ ንግግራቸው ከፍተኛ ተቃውሞና ትችት እያስተናገዱ ይገኛሉ የወለጋውን የአማራ የዘር ጭፍጨፋ በአሜሪካ ከሚደረጉ ግድያዎች ጋር ማነጻጸራቸው በተጨፈጨፉ ወገኖች መቃብር ቦታ ላይ ችግኝ ተክላሉ ማለታቸውና ሌሎች ኦነግ ሸኔን የሚመለከት ንግግራቸው ብዙዎችን ያሳዘነ ሆኗል ወደ ተከታዩ መረጃ አለፍን በህዋት ቁንጮ ሰዎች መካከል ከፍተኛ መከፋፈል መፈጠሩ ተሰማ ድርድር ይደረጋል በሚባልበት በዚህ ሰዓት
በትግራይ ያሉ የፖለቲካ ኃይሎች እርስ በርስ መባላት ጀምረዋል ተብሏል። በአሁኑ ሰዓት በትግራይ ውስጥ 3 ቡድን የተፈጠረ ሲሆን እነዚህ ቡድኖች የተለያየ አቋም ማራመድ መጀመራቸውም የተነገረው የመጀመሪያው ቡድን እነጌታቸው ረዳን፣ ደብረጽዮን ገብረ ሚካኤልን፣ ፈትለወርቅ ወይንም ሞንጆሪኖን፣ ዓለም ገብረዋህድና ሌሎች አመራሮችን ያካተተ ሲሆን እነዚህ አመራሮች ከኢትዮጵያ ተገንጥለን ምንም የምንፈጥረው ነገር የለም ባይ ናቸው። እነ ደብረጽዮን ገብረ ሚካኤል በህወሓት ውስጥ ትግራይ የኢትዮጵያ አካል ሆና ትቀጥል የሚል ከባድ መከራከሪያ ነጥብ ማንሳት መጀመራቸውንም ነው የተሰማው። ህወሓት ከፌዴራል መንግስቱ ጋር በሆነ መግባባት ውስጥ ሆኖ ትግራይን እያስተዳደረ ይቀጥላል የሚሉት እነ ደብረጽዮን ገብረ ሚካኤል መገንጠል አማራጭ አይሆንም ባይም ናቸው። የፌዴራልስ ቡድን ነኝ የሚለው ይህ ቡድን አመራሮቹ በአደባባይ የትግራይ ህዝበ ውሳኔ ወይንም ሪፈረንደም ያደርጋል ሊበሉ እንጂ ውስጥ ውስጡን ግን ትግራይ ከኢትዮጵያ ጋር መቀጠል አለባት ብለው እንደሚያምኑ ተሰምቷል። በሌላ በኩል አንዳንድ የቀድሞ የህወሓት አመራሮች የነበሩና የተቃዋሚ ፓርቲ አመራሮች ትግራይ ትገንጠል የሚል ጠንካራ አቋም በመያዝ ሁለተኛውን ቡድን ፈጥሮ ተከስተዋል። ኪዳና መነ፣ ማሪ ዮሐንስና ሌሎች የባይቶና ሳልሳይ ወያኔና የትግራይ ነጻነት ፓርቲ አመራሮች እዚህ ቡድን ውስጥ የሚገኙ ሲሆን ያለምንም ጦርነት ህዝባዊ ውሳኔ ተደርጎ ትግራይ ከኢትዮጵያ ትገንጠል ባይ ናቸው። ይህኛው ቡድን ህዝበ ውሳኔ በአፋጣኝና በቅርቡ ይደረግ ባይም ነው። ሶስተኛው ቡድን ደግሞ በርካታ የጦር ጀነራሎችን ያካተተ ሲሆን እነዚህም ጀነራሎች የጠቅላይ ሚኒስትር አብይ አህመድ መንግስት በኃይል አስወግደን የትግራይ ነጻነት እናውጃለን የሚሉ ናቸው። ይህ በእንዲህ እንዳለ የቀድሞ የኢንሳ ዳይሬክተር የነበረው ጀነራል ተክለ ብርሃን ወልደ አረጋይ በሚዲያ ብቅ ብሎ ስለ ትግራይ መገንጠል የተናገረው ነገር ከፍተኛ መነጋገሪያ ከሆኑ ጉዳዮች ውስጥ አንዱ ሆኗል። ተክለ ብርሃን ወልደ አረጋይ ከመገንጠል ውጪ ሌላ አማራጭ የለንም ሲል ነው የተናገረው። በራእይ፣ በስነ ልቦና፣ በአስተሳሰብ፣ በፍልስፍናና በታሪክ ይህ ነው የሚባል የጋራ መጣጣም ከሌላቸው ህዝቦች ጋር አንድ እንሁን ብለን ላለፉት ዓመታት የሞከርነው ፕሮጀክት ፌል አድርጓል፣ አልተሳካም ያለው ተክለ ብርሃን ወልደ አረጋይ ከመገንጠል ውጪ ሌላ ምንም አማራጭ የለንም ሲልም ተናግሯል። በሌላኛው መረጃችን አሜሪካ ለእነ ሽመልስ አብዲሳ መርዶ አሰማች ይለናል ዛሬ የተሰማው መረጃ። አሜሪካ ለወለጋው ጭፍጨፋ የኦሮሚያ ክልል መንግስት ዋነኛ ተጠያቂ ነው ስትል ማስታወቋ ነው የተነገረው። በትናንትናው በፓርላማ ውሎ ከጠቅላይ ሚኒስትሩ አፍ ያልጠፋቸው አሜሪካ ዛሬ የኦሮሚያን መንግስት በጥብቅ ኮንናለች። ጠቅላይ ሚኒስትር አብይ አህመድ ትናንት በፓርላማው ባደረጉት ንግግር በአሜሪካ የሚደረጉ የጦር መሳሪያ ግድያዎችን በወለጋ ከሚደረጉ የዘር ጭፍጨፋዎች እኩል ሲያነሱ ተስተውሏል። ይህ የጠቅላዩ ንግግር ግን አሜሪካ አልተዋጠላትም። የአሜሪካ የህዝብ መወሰኛ ምክር ቤት አባል የሆኑት የኦሪገኑ ተወካይ ጄፍ መርከሪ ዛሬ እንዳስታወቁት ከሆነ በወለጋው ዘር ተኮር ጥቃት የኦሮሚያ መንግስት ምላሽ አጥጋቢ አይደለም፣ እንዲያውም በቅጡ እንኳን አላወገዘም፣ ስለሆነም በህግ ሊጠየቅ ይገባል ሲሉ ድምጻቸውን አሰምተዋል። አክለውም በክልሉ የሚንቀሳቀሱ የታጠቁ ኃይሎች በአካባቢው ባለስልጣናት ይደግፋሉ፣ ይህንንም መንግስት ሊያጣራው ይገባልም ብለዋል። በአሜሪካ የተደረጉ ግድያዎችን እያጣቀሱ ለፓርላማ አባላት ሲያስረዱ የቆዩት ጠቅላይ ሚኒስትሩ ዛሬ ላይ ከፍተኛ ግሳጼ መጥቶባቸዋል። የሀገራቸውን ችግር መፍታት ያልቻሉት ጠቅላይ ሚኒስትሩ እንዴት በጦርም ሆነ በደህንነት ተቋሞቿ በግንባር ቀደምትነት ከምትነሳው ሀያል ሀገር ጋር ራሳቸውን ያነጻጽራሉ የሚሉ ድምጾች በሰፊው ተሰምቷል። ከቀናት በፊት የፓርላማ አባሉ አቶ ሃንጋሳ ኢብራሂም የኦሮሚያ ክልል ባለስልጣናት በወለጋው ጭፍጨፋ ተሳታፊ ናቸው፣ አብይ አህመድ የኦሮሚያ ክልል መንግስት ካቢኔን በትን ሲሉ በአደባባይ ወጥተው መናገራቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ በፓርላማ ቆይታቸው ሸኔን ለማጥፋት መንግስት የቻለውን ሁሉ እያደረገ እንደሆነ ገልጸው አሸባሪ ቡድን በሁሉም ሀገር አለ፣ ሸኔን እናጠፋለን ሲሉ በኦሮሚያ ክልል መንግስት አመራሮች ላይ ምንም አይነት ማጣራትም ሆነ እርምጃ እንደማይወሰድ በተዘዋዋሪ ተናግረዋል። አሜሪካ በኦሮሚያ ክልል መንግስት አመራሮች ዙሪያ ማጣራት ይደረግ፣ ተጠያቂነትም ይስፈን በሚለው አቋሟ ጸንታለች። አሜሪካ በኦሮሚያ እየሆነ ያለው ጭፍጨፋ አሳስቦኛል፣ አጥፊዎች ለህግ ይቅረቡ፣ ጉዳዩንም እየተከታተልኩት ነው ስትል ማስታወቋ አይዘነጋም። በሌላ መረጃ አሸባሪ ህወሓት ወታደራዊና ፖለቲካዊ አመራሮች በሽሬ ዝግ ስብሰባ ላይ መቀመጣቸው ተሰምቷል። ዋነኛው የስብሰባ አጀንዳ ኤርትራ እንደሆነች ነው የተጠቆመው። ኤርትራ ላይ ሙሉ ጦርነት ለመክፈት ሳይስማሙ እንዳልቀረም ተገምቷል።
ከሰሞኑ ላንድ ሚዲያ ቃል ምልስ የሰጠው የህዋቱ ጀነራል ተክለ ብርሃን ወልድ አረጋይ የትግራይ ማንነታዊ ኃይል ወይንም ብሔሩ ድንበር ዘለል ነው ያለ ሲሆን አስመራ ላይ ያለውን የሻቢያ መንግስት ገርስሶ ታላቋ ትግራይን ለመመስረት መወሰኑን በቃለ መጠይቁ አመላክቷል። የትግራይ ማንነታዊ ኃይል ወይንም ኤትኒክ ፓወር ድንበር ዘለል መሆኑን የሚገልጸው ተክለ ብርሃን ወልድ አረጋይ ኤርትራንም የሚያጠቃል ነው ሲል ጠቁሟል። ይህንን ለማድረግ ግን የሻቢያን አከርካሪ መስበር አለብን ሲልም ጀነራል ተክለ ብርሃን አክሎ ተናግሯል። ጀነራል ተክለ ብርሃን ወልድ አረጋይ በሂደትም ኤርትራን ያካተተ ታላቋ ትግራይ እውን ስትሆን የመሬትና የባህር በር ጥያቄዎች ይመለሳሉ፣ የአክሱም ስልጣኔ ዳግም ያንሰራራል ሲል ወያኔ ከውልደቱ ጀምሮ ለማሳካት ዓመታት የፈጀበትን ታላቅ እቅድ ይፋ አድርጓል ነው የተባለው። ባሳለፍነው ሳምንት የህወሓቱ ጦር መሪ ታደሰ ወረደ ለወራት ስናደርገው የነበረውን ዝግጅት ጨርሰናል፣ ከኤርትራ መንግስት ጋር ምንም አይነት ንግግር እንደማይደረግ በመጥቀስ አንድ ከባድ ጦርነት እየመጣ መሆኑን መናገሩ የሚታወስ ነው። ወደ ሌላኛው መረጃ አለፍን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወራይ ደሞዝ ይፋ መሆን ዛሬ ከፍተኛ መነጋገሪያ ከሆኑ ጉዳዮች ውስጥ አንዱ ሆኗል። በኬንያ መቀመጫውን ያደረገው ሶማሊያዊው ተመራማሪ አብዲ ሞዓ ሰሞኑን በኤርትራ ቆይታ አድርጎ ነበር። በግብርና ዘርፍ ከፍተኛ እውቅናን ያገኘው ይህ ተመራማሪ በኤርትራ በርካታ የግብርና ስራዎችን ጎብኝቷል። አፍሪካ ከኤርትራ በግብርና ዘርፉ መማር አለባትም ባይ ነው። ከዚህ ከኤርትራ ቆይታው በኋላ በአጋራው ጽሁፍ በኤርትራ ያሉ የግብርና ስራዎች አበረታች ናቸው ብሏል። ነገር ግን የብዙዎችን ቀልብ የሳበ ጉዳይ የግብርናው ጉዳይ አልነበረም። ተመራማሪው ግለሰብ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ምን ያህል እንደሚከፈላቸው በይፋ መናገሩ ነበር የብዙዎችን ቀልብ የሳበው። ሶማሊያዊው ተመራማሪ ኢሳያስ አፈወርቂ በወር $400 ብቻ ነው የሚያገኙት በማለት ማንም ያልጠበቀውን ጉድ ተናግሯል። ይህ ማለት ወደ 6000 ናቅፋ ወይንም በእኛ ወደ 20000 ብር ይደርሳል ማለት ነው። የኤርትራው ፕሬዚዳንት እንደ ሌሎቹ የአፍሪካ መሪዎች ቅንጡ የሚባል ህይወት እንደሌላቸው የሚታወቅ ነው። ሶማሊያዊ ተመራማሪ ይህንን የገለጸ ሲሆን $400 እንደሚያገኙም አክሎ ገልጿል።